የሙቬ ድምጽ የሰማ ሰው የሙቬ ድምጽ ሙቬኩ ማስተዋቂያ መስራት ጀመረ። እናንተ ሰምታችኋል አይደል? በዚህ ቪዲዮ ላይ የሙቬ ድምጽ ነው መጀመሪያ መግቢያ ላይ ማስተዋቂያ ማለት ነው። ሁላችሁም የገባችሁ ይመስል ግን አብዛኛቸው የምታውቁ አይመስለኝም አይደል? ሰላም ሰላም፣ ጉድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ዛሬ የመጣሁት በአዲስ ቪዲዮ ወይም ደግሞ በአዲስ ነገር ነው ማለት ነው። እሱም እንግዲህ እንደታወቀው አብርሽና ሩታ እንግዲህ ትላንትና ያደረጉትን ቃለ ምልልስ ሁላችሁ ማየታችኋል። ሌላኛው ደግሞ ማለት ነው ብሩኬና ዊነና ኢፊ የሰሩት ምርጥ ፕራንክ አለ ማለት ነው። ያው ብሩኬ ነው ዊነና ኢፊን የሰራቸው ማለት ነው ፕራንክ። እና ስለሱም ደግሞ ቀንጀብ አድርጌ አደርሳችኋለሁ ማለት ነው። እሱም ደግሞ ምንድን ነው ካላችሁ እስከ መጨረሻ አብራችሁኝ ቆዩ ማለት ነው። ለቤት አዲስ የሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ፣ ላይክም ማድረግ እንዳትረሱ ማለት ነው። እንግዲህ በአብርሽና በሩታ መጣለሁ ማለት ነው። እሱም እንግዲህ ትላንትና እንዳያችሁት በጣም የሚገርም ቃለ ምልልስ ተጠይቋል። እሱም እንግዲህ እንዳልክ ነው እንዳልክ በፊት እኔ በጣም ነው የምወደው ና አንደኛው ቻናል ራሱ ስትራክ ተልኮበት ተበላሽቶ ሁለተኛ ቻናል ሲከፍቱላ እያበረታታሁት ነበረ። ነገር ግን ይሄ አለ አይደለ ይሄ የሚሟግጥ ምናምን ነገሮችን የሚሰሩት እንዳለ ውሸታሞች መሆናቸው ምናምን ውሸታም ናቸው ምናምን ሲባል በደንብ ሳጣራ ተውኩኝ እንጂ እከታተለው ነበር ማለት ነው። ሌላኛ አሁን ደግሞ አበረታቱት፣ እሺ አበረታቱት አሁን። ምክንያቱም በነ አብርሽና በሩታ ነው የመጣው። ሲቀጥል ደግሞ ሰርፕራይዝ ማድረግ የምትፈልጉ እና ደግሞ ጋብቻ ታገብኛለሽ ወይ የሚለው ነገር እና ብዙ ነገሮችን ልደት ምናምን ሁሉም ነገር ማዘጋጀት ይችላሉ ማለት ነው። ስልክ ቁጥር አስቀምጠዋል በሱ ቻናል፣ እንዳልክ ዩቲዩብ ይባላል። ገብታችሁ አበረታቱት ማለት ነው። እንግዲህ ወደ መጣውበት መሄድ እፈልጋለሁ። እሱም እንግዲህ ሩታና አብርሽ የተጠየቁት ጥያቄዎች ደስ የሚሉ ጥያቄዎች ናቸው። እኔ በጣም የወሰድኩት አንድ ጥያቄ አለ በጣም የገረመኝና የወደድኩት አንደኛ፣ ዛሬ ህይወታችሁ ይቀየራል፣ ዛሬ በተቀየረ ዛሬው ነው ህይወታችሁ ቢቀየር ምን ታደርጋላችሁ የሚባል ነበረ። እሱም እንግዲህ ሩታ እንግዲህ ቤት እገዛለው አገባለው እና ዛሬው ነው ብላለች። አብርሽ ደግሞ መጀመሪያ ፋሚሊዎችን ቀይሬ የፋሚሊዎችን ህይወት ቀይሬ ከዛ በኋላ የራሴን ህይወት በአንዴ አደርጋለሁ ምናምን ብለዋል። ነገር ግን የሁለቱም ሀሳቦች እስማማለሁ እና ሲቀጥል ደግሞ እኔም እንደዛ ነው። እኔ እንዴት ልበላችሁ፣ ቅድሚያ ያው አብርሽ ቤተሰቦቼን ብሏል። ሩታ ደግሞ እኔ ቤት ገዝቼ ምናምን በአንዴ ዛሮ ነው አገባለሁ ነው። አብርሽ ደግሞ አራቱ ልጆቼ በአንዴ መጥተው ምናምን ያለው ነገር ግን በአንዴ የእናንተ ህይወት ዛሬ በተቀየረ ምን ታደርጋላችሁ? እኔ ማደርገውን ልንገራችሁ። ዛሬውኑ ከስደት ይሄዳለሁ። ያው እዛ ኢትዮጵያ ብስ ብሆንም ወይም ደግሞ ስደት ላይ ብሆንም ዛሬውኑ ህይወት ይቀየራል ባል ከስደት ሄጄ የራሴን ቤት ገዝቼ የራሴን የሚያስፈልጉን ነገሮችን አሟልቼ ከዛ በኋላ ማግባት፣ ወደ ትዳር መያዝ፣ የተረፈኝን ደግሞ የተረፈኝ አይባልም ለነገሩ የተረፈኝን ተብሎ ለሌላ ለሌለው አይሰጥም። ነገር ግን ግማሹን ለሌለው መስጠት እፈልጋለሁ። እኔ የምወደውን ነገር ለሌለው መስጠት ስለምወድ ነው እና ማለት ቤት ለሌለው እና ብዙ ጎዳና ላይ የወደቁትን ምናምን እንደዛ ግማሹን ምሰጥ ይመስለኛል ማለት ነው፣ እኔ በራሴ ማለት ነው። ምክንያቱም እኔ ወዶ ነገር ያደረግኩትን ነገር ሁሉ አውልቄ መስጠት ደስ ስለሚለኝ ነው ማለት ነው። እና እንደዛ አደርጋለሁ እኔ ብሆን ማለት ነው። ያው ከራስ በላይ ንፋስ ነው ለነገሩ። ግን ራሴ ለራሴ ቤት እገዛለሁ። ቤት በጣም ስለምፈልግ ቤት እገዛለሁ። ማኪናም ብዙም አልወድም፣ ግን ማኪና እገዛለሁ ይመስለኛል። ብዙ ለመኪና ቦታ የለኝም እኔ ማለት ነው፣ ለቤት እንጂ ማለት ነው። ሌላኛው እንግዲህ የተጠየቁት ጥያቄ ሁለተኛ መመለስ ስለምፈልግ ነው። ተፈቅራችሁ ወይም ደግሞ ተነግሯችሁ ያውቃል ወይ? አንተን አፈቅርሃለሁ ብላ የጠየቀች ሴት አለ ወይ? አንቺንስ አፈቅርሻለሁ ብሎ የጠየቀ ወንድ አለ ወይ ተብሎ ነበረ። ሩታም አብርሽም የለም ብሏል። እኔ አብርሽዬ ልነግርህ ፈርቼ ነው እንጂ ማለት ነው፣ እኔ እንደማፈቅር ታውቃለህ። ያው ፈራሁ ልነግርህ፣ ነገር ግን በእናንተ ህይወት በእናንተ ፍቅር መቀስ መሆን አልፈልግም። አብርሽ ያው ቃል እንደገባሁልህ ከዚህ በኋላ አንተም ወንድሜ ነህ፣ እኔም ደግሞ እህት ነኝ እና ሩታንም ደግሞ ያፈቀራት ወንድ ነበረ። ያው እሱም ደግሞ አሁን ትቷታል። ምክንያቱም የሁለቱን ፍቅር መሀላቸው ላይ ገብተን መቀስ መሆን ወይም ደግሞ ሁለቱንም ማበታተን ወይም ደግሞ አለ ስለ እነሱ መጥፎ ነገር ማሰብ ምናምን አያስፈልግም ና ፍቅራቸው ያማረ የሰመረ እንዲሆን ነው የምንፈልገው ማለት እኔ በራሴ እንደዛ ነው የምፈልገው ወንድሜ አብርሽ ማለት ነው። ከዚህ በኋላ ያንተን ክፋትም ሆነ ምንም አይነት ነገር ያንተን ማርያምን ነው የምላቸው ስለ እሱ ምንም ነገር እንዲያይ አልፈልግም ከዚህ በኋላ ማለት ነው። እሱ ሲከፋ
ሲያለቅስ ምንም አይነት ስለሱ አልፈልግም። በቃ ሁለቱም ተደስቶ በፍቅራቸው እንዲቆዩ ነው የምፈልገው። እንዶም አሁን ሽማግሌ ልኮ እንዲጋቡ ነው የምፈልገው። የምሬን ነው። ውጪ አብሮ በጓደኝነት እንዲቆዩም አልፈልግም። ሁለቱም እንዲጋቡ ግን እኔ በሄድ ፈልጋለሁ። ሰርግ እኔ በሌለውበት እንዲደረግ አልፈልግም። ግን እኔ ሲሄድ ድረስ ሽምግልና እንዲላክ ፈልጋለሁ። እኔ ደግሞ ይሄዳለሁ። ከዛ ሰርግ ላይ መገኘት እፈልጋለሁ ማለት ነው። ደግሞ የነጺም አሁን የለሁበትም፣ ደግሞ አብርሽም የለሁበትም። በጣም ነው የሚደብረኝ ማለት ነው፣ ከሌለው ሰርጋቸው ላይ ማለት ነው። ሌላኛው እንግዲህ ብሩኬ ፕራንክ ያደረገው ፓርት ማለት ነው ምንድን ነው? ሌላ ሴት ልጅ መጥታ ነው እንደዚህ አርግዣለሁ ምናምን፣ የብሩኬ ጓደኛ ነኝ አርግዣለሁ፣ ብሩኬን ጥሩልኝ ነው ያለችው ለዊናና ለኤፊ። ከዛ ደግሞ ብሩኬ እንግዲህ አስፈራርተው ምናምን እዛው እነሱ ፊት ማለት ነው ኬት እንደሷ እኔ አላምን ምናምን፣ ልጅ የማን ልጅ ነው ከእኔ ነው ወይ ያረገሹ ምናምን። ይሄ ነገር ማለት ነው እንደ ትምህርት መውሰድ አለባቸው። እንደ ፕራንክ የሚሰሩት ነገር እንደ ትምህርትም ነው። ብዙ አብዛኛው ወንዶች ማለት ነው ፍቅረኝ ከትዳር በፊት አብራችሁ ተኝታችሁ ከዛ በኋላ ምን ይላሉ መሰላችሁ? ካረገዛችሁ ማለት ነው የኔ ልጅ ነው ወይ ከማን ያረገሹ? ገባችሁ አይደል? አንቺ ታፈቅሯለሽ፣ ትወጂዋለሽ፣ ከሱ ጋር ነተኛሹ፣ ከሱ ነው ያረገሹ። ነገር ግን አርግዣለሁ ብለሽ ለሱ ስትነግሪ ምን ይላል መሰላችሁ? ከኔ ነው ወይ እርግጠኛ ነሽ ወይ እንዴት ልመን የሚሉ ወንዶች አብዛኛው ስላለ ነው። ብሩኬም እንደዛ ነው ያለው ማለት ነው። ይሄ ፕራንክም ቢሆን እንደ ትምህርት መውሰድ አለባችሁ። ሴቶች ከትዳር በፊት አትተኙ በቃ ማለት ሁሉም ነገር ስሜት ምንም ነገር ይደርሳል እና ካገባችሁ በኋላ ተኙ ማለት ነው። ማንም ፍቅረኛ ብትይዙ ምንም አይነት ፍቅረኛ ብትይዙ ሳታገቡ ከወንድ ጋር አትተኙ። ካገባችሁ በኋላ ተኙ ማለት ነው። ምክንያቱም መካድ ስላለ ማለት ነው። ከሱ አርግዛችሁ ራሱ ለምትወዱ ሰው ራሱ ህይወታችሁን ሰጥታችሁ የኔ አይደለም ልጅ ስለሚሉ ማለት ነው። ይሄ እንደ ትምህርት ነው። ነገር ግን ዊና በጣም ደስ ያለኝ ምንድን ነው አንቀባርሬ ነው ማሳድጉ አንተ ብትክድም ልጅህን ብሎ በቃ የጓደኝነት ጥግ ያሳዩበት ፓርት ነው። በጣም ነው ወደድኳቸው። እንደ እኔ የገረማችሁ ማናችሁ እስቲ ነገሩኝ ማለት ነው። ዝነኛ ነው ወይ ተብሎ ሲጠየቅ አብርሽ እኔ ዝነኛ አይደለሁም፣ ዝነኛ ልባል አልችልም አሉ ማለት ነው። ሩታም ሆነ አብርሽም በጣም ነው ደስ ያለኝ እኔ ማለት ነው። እና እናንተ ብትሆኑ እስቲ እንደዚህ ፌመስ ሆናችሁ ተወዳጅነች በጣም አሁን በአሁን ሳለ በጣም ተወዳጅ ናቸው። እና እንደዛ ሆነው እንኳን እናንተ ዝነኛ ነኝ ብላችሁ ታስባላችሁ ወይ ተብሎ እንኳን ሲወራ ማለት ነው እኛ ዝነኛ ነን ብለን አናስብም ነው ያሉት። እና በጣም ነው ደስ ያለኝ። ራሳቸውን ዝቅ አድርጎ ነው የሚያዩት ማለት ነው። እና አንዳንድ አርቲስቶች አሉ፣ አንዳንድ ዩቱበሮች አሉ፣ ከኔ በላይ ሰው የለም፣ እኔ ብቻ ነኝ ሰው፣ እኔ ብቻ ፌመስ ነኝ የሚሉ በጣም ሰዎች አሉ ማለት ነው። ዞር ብሎ እንኳን እናንተን ማያዩ ማለት ነው። እና በጣም ለአንዳንድ ዩቱበሮች ትምህርት እንኳን ይሆናሉ እና አብርሽ ማለት ነው። ምክንያቱም እንኳን እና አብርሽ በአሁን ሰዓት በጣም ቶፕ እና በጣም ተወዳጅነት የተገኘ በቃ በጣም ተወዳጅ የሆኑ ናቸው። እና ግን ሌሎቹ ትንሽ ቪው እንኳን ካላቸው ትንሽ እንኳን በቃ ትንሽ ከፍ ካሉ እናንተን ዞር ብለው የማያዩ እናንተን ስልክ የማያነሱ ዩቱበሮች አሉ። ለእነሱ ትምህርት ይሆናል ማለት ነው። በጣም ነው ውድ ቤተሰቦቼ በያላችሁ በሰላም ፍቅር ጤናን እመኛለሁ። ለቤት አዲስ ሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ። እወዳችኋለሁ፣ አከብራችኋለሁ። በአዲስ ቪዲዮ እስከምንገናኝ